ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ? ጥቁራዝሙድ የጤና ፕሮግራማችን እነሆ ዛሬም ጀምሯል። ጥቁራዝሙድ የጤና ፕሮግራማችን እሁድ ዘወትር በዚህ ሰዓትና በድጋሚ ሮብ ምሽት ወደ እናንተ የሚደርስ ይሆናል። በፕሮግራማችን የተለያዩ መሰናዶችን ይዘን ቀርበናል። የጤናና የሕክምና መረጃዎች፣ የጤና ምክሮች፣ ሰዎችን የምንጠይቅበት ሳይንሳዊ ምላሽ የምንሰጥበትም የእንግዳ ሰዓቶችን ይዘን ቀርበናል። አብራችሁን እስከ መጨረሻ ሰዓት ከቆያችሁ ጥያቄዎች ይኖረናል፣ እናንተም ተሸላሚ የምትሆኑበት ይሆናል። ወደ ቀዳሚው ፕሮግራማችን ነው የምናልፈው። የጤናና የሕክምና መረጃዎች ወደ እናንተ የምናደርስበት ሰዓት ላይ ነው የደረስ ነው። በሀገራችን በዓለማችን ብሎም በአህጉራችን የተከሰቱ አዳዲስ የሕክምና መረጃዎችና ክስተቶችን ወደ እናንተ እናደርሳለን። አብረን ተከታትለን እንመለሳለን። የኮቪድ-19 የክትባት ዘመቻ ሊካሄድ ነው። ጤና ሚኒስቴር ከመምህራት ማህበር ጋር በመሆን የኮቪድ-19 የክትባት ዘመቻ ውጤታማ በሚሆንበት መንገድ ዙሪያ በአዳማ እየመከረ ነው። የጸጥታ ችግር በሌለባቸው የሀገራችን ክፍሎች ከ12 ሚሊዮን በላይ ዶዝ ለመከተብ የታሰበ ሲሆን በተለይም በትምህርት ቤትና በዩኒቨርሲቲዎች ተደራሽ ለማድረግ አስፈላጊው ዝግጅት መደረጉን የጤና ሚኒስቴር የክትባት ባለሙያ አቶ ተመስገን ለማ ተናግረዋል። በክትባት ዘመቻው እድሜያቸው ከ18 ዓመት በላይ የሆነ ማንኛውም ሰው እና በመንግስትና በግል ትምህርት ቤቶች የሚያስተምሩ መምህራንን የመክተብ ስራ እንደሚሰራ በመድረኩ ተገልጿል። በኮቪድ-19 የክትባት ዘመቻ በተጨማሪ በቀጣይም የማህፀን በር ካንሰር ክትባት በመንግስትና በግል ትምህርት ቤቶች እድሜያቸው ከ14 ዓመት ለሆናቸው ልጃገረዶች ክትባቱን ለመስጠት የዘመቻ ስራ እንደሚጀምር አቶ ተመስገን ለማ ጠቁመዋል። ዘመቻው ውጤታማ እንዲሆን የትምህርት ዘርፉ አጋርነት ትልቅ ድርሻ እንዳለው በመድረኩ ተነስቷል። የስኳር በሽታን ለማከም የሚታዘዘው መድኃኒት ስር ለሰደደ የኩላሊት በሽታ መፍትሄ ስለመሆኑ ተሰምቷል። ዳባ ግሊፍሎዚን የተሰኘው የስኳር በሽታን ለማከም የሚታዘዘው መድኃኒት ስር በሰደደ የኩላሊት በሽታ ወይንም በሕክምናው አጠራር ሲኬዲ ተብሎ በሚጠራው በሽታ ህመምተኞች ላይ የሚደርሰውን የኩላሊት ስራን መቀነስ መፍትሄ ይሆናል ተባለ። ግኝቱም በአሜሪካ ኔፍሮሎጂ ማህበር አማካኝነት 2021 ህዳር 4 እስከ ህዳር 7 በሚከበረው የኩላሊት ሳምንት ላይ ይቀርባል። ሙከራውም በ4304 የሲኬዲ ህመምተኞች ላይ የተካሄደ ሲሆን ዳባ ግሊፍሎዚን የተሰኘው መድኃኒት 10 ሚሊግራም በቀን አንድ ይወስዱት እንደነበረ ተገልጿል። ምንም እንኳን የስኳር በሽታ የሌላቸው ህመምተኞች በዳባ ግሊፍሎዚን አማካኝነት የኩላሊት ተግባር የተሻለ ለውጥ ቢመጣም ዳባ ግሊፍሎዚን በስኳር ህመምተኞች ላይ የበለጠ ለውጥ አሳይቷል ተብሏል። የዚህ ጥናት ዋና መሪ የሆኑት ሄዶ ላምበርስ እንደተናገሩት ከሆነ ዳባ ግሊፍሎዚን ከሲኬዲ ጋር እና የአይነት 2 የስኳር ህመምተኞች የኩላሊት ስራን ለመቀነስ ውጤታማ መድኃኒት ነው። በመሆኑም ቀደም ሲል በተካሄዱት ሙከራዎች ላይ እንደታየው የልብ ድካም ወይም የሞት አደጋን ከመቀነሱ በተጨማሪ ዳባ ግሊፍሎዚን የኩላሊት ስራን ማሽቆልቆልን ይቀንሳል ብለዋል። የልጆችን እድገት ለመከታተል የሚያመች አዲስ የሞባይል ስልክ መተግበሪያ ይፋ ሆነ። በለንደን በኩዊን ሜሪ ዩኒቨርሲቲ በፕሮፌሰር ሄለን ስቶር የሚመራ ሁለገብ ዲሲፕሊን ቡድን ይህንን ለማድረግ ግሮዝ ሞኒተር የተሰኘ ለአጠቃቀም ምቹ የሆነ መተግበሪያ ፈጥሯል። መተግበሪያው በአስተማማኝ ሁኔታ ሊታከሙ የሚችሉ የእድገት እክሎችን መለየት የሚችል ሲሆን በህፃናት ጤና ላይም ከፍተኛ መሻሻሎችን አሳይቷል። ለወላጆችና ተንከባካቢዎች በቤት ውስጥ እድገትን ለመከታተል አስተማማኝና ትክክለኛ ዘዴ ሲሆን የህክምና ሪፈራል የሚያስፈልጋቸውን ህጻናት ለመለየት፣ ወላጆችን ለማብቃት፣ ግንዛቤን ማሳደግና በአንደኛ ደረጃ እንክብካቤ አገልግሎቶች ላይ ያለውን ጫና ለመቀነስ ወጪ ቆጣቢና ምቹ ስልት ይሆናል ብለዋል። ጥናቱን የመሩት ዶክተር ታቪን ቴራን እንደተናገሩት የግሮዝ ሞኒተር መተግበሪያን ከ79 ህጻናት ላይ የተሞከረ ሲሆን የህጻናቱን ቁመትና ሌሎች የሚጠይቀንን የመስፈርት ማስገባት ውጤቱንም ልክ እንደ ትራፊክ መብራት በሚመስል መልኩ ያሳውቀናል። እድገቱ መደበኛ ከሆነ አረንጓዴ በማብራት ለወላጆች ያሳውቃል። ክትትልን የሚያስፈልገው ከሆነ ቢጫ ወይም ወደ ህክምና ተቋም መሄድ ካለበት ቀይ ያበራል ብለዋል።
ዶክተር ታቬንትራን አከለውም የግሮዝ ሞኒተር መተግበሪያ ቴክኖሎጂ ተንከባካቢዎች የድገት ሽግሮችን ቀድመው እንዲለዩ በማበረታታት የልጅነት እድገትን የመከታተል ልማዳችን እንዲለውጠው ይችላል። ይህም የእድገት ሽግሮችን ቀደም ብሎ ለመመርመርና ለማከም ያስችላል። እንዲሁም ለልጆቻቸው መደበኛነት እያደጉ ስለመሆኑ መረጃ ስለሚሰጥ ለወላጆቹ መረጋጋትን መፍጠር አላስፈላጊ ጭንቀትን ይቀንሳል ብለዋል። ሌላኛው ጥናቱን የመሩት የነበሩት ፕሮፌሰር ስቶር እንደገለጹት የጤና እንክብካቤን ዲጂታል ለማድረግ በሚደረገው እንቅስቃሴ መሰረት ይህ አይነት መተግበሪያን መሰረት ያደረገ ቴክኖሎጂ ለጤና አጠባበቅ ፈጠራ ሞዴልን ይሰጣል። ይህም ወጪ ቆጣቢ፣ ምቹ፣ ትክክለኛና አስተማማኝ መተግበሪያ ታማሚዎችን፣ ወላጆችንና ተንከባካቢዎችን የልጅነት እድገትን በመከታተል ላይ ከመሳተፍ ባለፈ አስፈላጊና ሊታከሙ ስለሚችሉ ሁኔታዎችን ግንዛቤ ይፈጥራል ብለዋል። ፕሮስቴት የተሰኘው እጢ በወንዶች ውስጥ የሚገኝ ሲሆን ከሽንት ቧንቧ ከረጢት በታች ይገኛል። ጥቅሙም የወንድ የዘር ፈሳሽን ለማጓጓዝ የሚጠቅም ፈሳሽ ያመነጫል። ሆኖም በአንዳንድ ሰዎች ላይ ለኢንፌክሽንና ለካንሰር ተጋላጭ ይሆናል። በሴንት ሉዊስ የሚገኘው የዋሽንግተን ዩኒቨርሲቲ የሕክምና ትምህርት ቤት ባደረገው ጥናት የፕሮስቴት ካንሰርን የሚያጠፋውን አርኤንኤ ሞለኪውል አግኝቷል። ጥናቱም የተሰራው የሰው ፕሮስቴት እጢ ናሙናዎች በተከተከሉባቸው አይጦች ውስጥ ሲሆን እጢው ላይ ያለውን ረጅም ነን ኮዲንግ ዲኤንኤ ወደ ነበረበት በመመለስ የሆርሞን ህክምናዎችን የመቋቋም ችሎታ ያዳበረ የፕሮስቴት ካንሰርን ለማከም አዲስ ዘዴ ሊሆን ችሏል። ብዙ የፕሮስቴት ካንሰር ያለባቸው ታካሚዎች የእጢ እድገትን የሚያፋጥኑ ሆርሞኖችን በሚቀንሱ ወይም በሚያግዱ መድኃኒቶች ይታከማሉ። መድኃኒቶቹ ለተወሰነ ጊዜ ውጤታማ ሲሆኑ፣ አብዛኛዎቹ ታካሚዎች በመጨረሻ እነዚህን የህክምና ዘዴዎች የመቋቋም ችሎታ ይኖራቸዋል። ጥናቱ ባሳለፍነው ሳምንት በአሜሪካ የካንሰር ምርምር ማህበር ጆርናል ላይ ታትሟል። ጥናቱን ካካሄዱት ባለሙያዎች መካከል ዶክተር ኑ ፓምፒ እንደተናገሩት የፕሮስቴት ካንሰርን ለማከም የሚያስፈልጉን መድኃኒቶች መጀመሪያ ላይ ውጤታማ ናቸው። ነገር ግን አብዛኛዎቹ ታካሚዎች መድኃኒቱን የመቋቋም ችሎታ ማዳበር ይጀምራሉ። ሆኖም መድኃኒቶቹ ብዙውን ጊዜ ከአንድ ወይም ከሁለት ዓመት በኋላ መስራት ያቆማሉ ብለዋል። አክለውም በዚህን ጊዜ ለእነዚህ ታካሚዎች ያሉት አማራጮች በጣም ውስን ናቸው። ይህም ፍላጎት ለመቅረፍ ፍላጎት አለን። የመቋቋም ችሎታ ላዳበሩ ታካሚዎች አዳዲስ የሕክምና ዘዴዎችን ማዘጋጀትና እኛ የጠቆምነው አርኤንኤ ሞለኪውል ወደ ውጤታማ መንገድ ሊያመራ ይችላል ብለን እናምናለን ብለዋል። ሌላኛው ጥናቱን ሲያካሂዱ ከነበሩት ባለሙያዎች ሰኢድ ማጃሃን እንደተናገሩት መድኃኒቱን ለመስራት የተጠቀምነው ነን ኮዲንግ አርኤንኤ ሲሆን ይህም ቴስቶስትሮን የተባለውን ሆርሞን ወደ አንድሮጅን ሪሴፕተር እንዳይሄድ ያደርገዋል። ይህ ፕሮሰስም እጢው ፍጹም እንዳያድግ ያደርገዋል ብለዋል። በእንግሊዝና በአየርላንድ የሚገኙ ህጻናት ከሌሎች የምዕራብ አውሮፓ ሀገራት በበለጠ የኩላሊት ካንሰር እንደተገኘባቸው ተገለጸ። በብሔራዊ የካንሰር ምርመራ ተቋም ፌስቲቫል ላይ በቀረበው ጥናት መሰረት የኩላሊት ካንሰር ያለባቸው ህጻናት በእንግሊዝና በአየርላንድ ከሌሎች የምዕራብ አውሮፓ ሀገራት ይልቅ በትልቅና በተባባሱ እጢዎች መያዛቸውን ቀጥለዋል። በዚህ ምክንያት አንድ አንጋፋ የልጅነት ካንሰር ኤክስፐርት እንደገለጹት የመጀመሪያ ደረጃ የጤና አገልግሎት የሚሰጡ ሁሉም ሰራተኞች በህፃናት ህክምና እንዲሰለጥኑ ጥሪ አቅርበዋል። እንደ አውሮፓውያን አቆጣጠር ከ2012 እስከ 2018 ባለው ጊዜ ውስጥ በኩላሊት ካንሰር ከተመዘገቡ 712 ህፃናት ውስጥ 603ቱ በዩናይትድ ኪንግደም እና አየርላንድ ከሚገኙ 20 የህክምና ማዕከላት ሲሆኑ 86% የሚሆኑት የዊልምስ እጢ በልጆች ላይ በጣም የተለመደ የኩላሊት ካንሰር አይነት ሲሆን 14% ዊልምስ ያልሆኑ የኩላሊት እጢዎች ነበሯቸው። ይህ ጥናት በሲቲስካንና በኤምአርአይ ምስሎች የታገዘ ሲሆን የምርመራውን ወጥነትና ትክክለኛነት ያረጋግጣል ተብሏል። የእጢዎቹ አማካኝ መጠን 547 ሚሊ ሊትር ሲሆን አንድ አራተኛ የሚሆኑት ደግሞ ከ901 ሚሊ ሊትር ይበልጣል ተብሏል። ከአጥኚዎቹ መካከል ሚስተር ሪም አልሳዲ እንደተናገሩት 24% በሚሆኑት ህጻናት ላይ የኩላሊት ካንሰር ወደ ሳምባቸው ተዛምቷል። 18% ላይ ካንሰር መሆኑ የተረጋገጠ ሲሆን በ6% ላይ ደግሞ እባጮች ተገኝተዋል። ይህም
በጣም ትንሽ ስለነበሩ ካንሰር ናቸው ወይም አይደሉም የሚለው ንርግጠኛ መሆን አልተቻለም ብለዋል። አያይዘውም አብዛኛዎቹ ህፃናት ምልክቶች መታየት ከጀመሩ በኋላ ብቻ ነበር በሽታቸው የታወቀው። በምርመራው ወቅት 77% የሚሆኑት የተለዩ ምልክቶች የነበራቸው ሲሆን ከምልክቶቹም ውስጥ እንደ ሆድ እብጠት፣ የሆድ ህመምና ደም የቀላቀለ ሽንት ይጠቀሳሉ። 16% የሚሆኑት የሚያሳዩት ምልክት ከሌሎች ህመሞች ጋር የሚመሳሰል ሲሆን 5% የሚሆኑት ደግሞ በጄኔቲክ ምርመራ የተለዩ መሆናቸው ታውቋል። 2% በህፃናት ላይ ደግሞ ድንገት የተገኘባቸው ሲሆን ይህም ማለት ምልክቶቹ መታየት ከመጀመራቸው በፊት በአጋጣሚ በሚደረጉ ምርመራዎች በሽታውን ለማግኘት ተችሏል ብለዋል። ተመልካቾቻችን ከጤናና ከህክምና መረጃዎችን ሰምተን ተመልሰናል። ከፕሮግራሙ አንዳች ፋይዳ እንዳገኛችሁ ባለሙሉ ተስፋ ነን። የዛሬ ዋነኛው ርዕሳችን የሚሆነው የጉበት ህመም ነው። የጉበት ህመም በተለምዶ የወፍ በሽታ እየተባለ ይጠራል። የወፍ በሽታ የጉበት ህመምን ምን ያመጣዋል? ጉበትስ ጠቀሜታው ምንድን ነው ብለን ነዋሪዎችን ዞር ዞር ብለን ጠይቀናል። አብረን ተከታትለን እንመለስ። ውስጣችን ውስጥ ጉበት አለ ሲባል እንጂ ጥቅሙን አላቅም። ይገርምሻል፣ ደም ያጣራል ጉበት በቃ ሌላ ሲያሊ። ያው በጉበት ዙሪያ በቂ እውቀት የለኝም፣ ግን ያው የጉበት ስራ በሰውነታችን ያሉ ቆሻሻ አሲድ ቶክሲዲዮን ነገሮችን እንደሚያጸዳ ቃለሁ። ይሄ ነው ያለኝ። ከዛ በተረፈ ይሄ የእሱ ጥቅም በዋናነት ያንን ነገር ማጽዳት ነው። በተለምዶ ጉበት በሽታ ምናምን ሲባል ሰማለሁ እንጂ እንደዚህ ሳይንቲፊክ የሆነ ነገር ብዙ እውቀት የለም። ጉበት በሽታ ከሌ ጉበት አለበት ምናምን ሄፓታይሰስ ኤ ቢ የሚባል ነገር አለ እሱ እንጂ ዲቴል እውቀት የለኝም። የሰው ጉበት እኔ ሲመስለኝ የሆነ ፊልተር የሚያደርግ ነገር ነው የሚመስለኝ። እርግጠኛ አይደለም ግን የሆኑ ነገሮችን የሚያጣራ ነገር ነው የሚመስለኝ። እንደ ደም ምናምን ነገር ለዳይጀሽንም የሆነ የሚጠቅም ነገር የሚያመርት ነገር ነው የሚመስለኝ፣ ግን እርግጠኛ አይደለሁም። ጥቅሙንም አላውቅም የት ጋር እንዳለው አላውቅም። ጉበት እዚህ አካባቢ ይመስለኛል። አይ ዶንት ኖ አላውቅም የት ጋር እንዳለ። ገምት ካልሽኝ ያው ከሳምባ በታች እዚህ አካባቢ ይመስለኛል የሚገኘው። ምናልባት ድሮ ባዮሎጂ ስንማር ካስታወስኩኝ በሳምባና በጨጓራ መሀል መሰለኝ የሚገኘው፣ እርግጠኛ አይደለም ግን እንደዛ መሰለኝ። ጉበት የሚገኘው ያው በኩላታችን መካከል ይመስለኛል። ብዙ ሙቀት ባይኖረኝ ጉበት እስካሁን ታመና ታሜ አላውቅም፣ ግን የቱጋ እንደሆነ አላውቅም። የቱጋ ይሁን ከጀርባ ይሁን አላውቅም። ምናልባት ያው ግምት ብትይኝ ከጀርባ ሊሆን ይችላል ብዬ አስባለሁ። እኔ እንጃ ወላሂ አላውቅም። እኔ በነገራችን ላይ ስለምን ምንም ነገር አላውቅም። ብዙ እውቀት የለኝም ስለሱ እና ብዙ ሰምቼ አላውቅም። አላቅም። ጉበት በሽታ እንኳ አሁን የሚታመም ሰው እንደዚህ ፊዚካሊ አላቅም፣ እንደዚህ አግኝቼ አላቅም። አሁን ሲሰማ እንደዚህ በዜና ላይ አንዳንድ በሚዲያ ላይ ምናምን ስንሰማ ያው ብዙ ጊዜ ከመጠጥ ጋር ይመጣል ምናምን ነገር ይላሉ፣ ግን ኤግዛክትሊ ምን እንደሆነ አላቅም። ብቻ ስለ ጉበት ብዙም ማውቀው ነገር የለም። የአበሻ አረቂ ጠጅ በሚባሉት መጠጦች የጉበት መጎዳት ይመጣል። ከዚያ ጻም ነው እንግዲህ ማለት። ስለ የጉበት በሽታ ምንም አላውቅም። የጉበት በሽታ የት ከተለያየ ከሱስ ነገር ይመጣል ብዬ ነው የምገምተው። ከዛ ውጭ ሌላ እንትን የምለው ነገር የለም። ጉበት ሲባል በተለምዶ እኔ የባህል ሕክምና ነው ሰው ብዙ ጊዜ ስለ ጉበት ሲታከም ማየው። ብዙ የባህል ሐኪሞችም የጉበት መድኃኒት አለን ምናምን ነገር ሲባል ነው እንጂ ሰው እንደዚህ ህክምና ላይ ራሱ ትኩረት ሲያደርግ ብዙ አላይም። ይሄ ነገር እንዳልሽውም ያው ብዙ ጊዜ ሰዎች ባህሉ ላይ ነው ትኩረት የሚያደርጉት። የጉበት በሽታ ባህል ሐኪሞቹም ልክ እንደ ሌላው እንደ ጨጓራ እንደ ኩላሊት ጉበትን አትኩሮ ሰጥቶ ነው የጉበት መፍትሄ ያለን ምናምን ሲሉ የምሰማው ማለት ነው። እኔ እስካሁን የምሰማው ወደ ህክምና ነው። ጉበት አብዛኛው በህክምና እና የዳኑም አሉ ከነበራቸው ነገር እንዲያቆሙ በምክር አገልግሎት ተረግሶላቸው ያቆሙም አሉ። ከዛ በተረፈ ግን ያ ነገር የሚቀጥሉበት ከሆነ ጉዳት በጣም የከፋ ጉዳት እንደሚደርስ ነው።
ተመልካቾቻችን ተመልሰን መተናል። ሰዎች ስለ ጉበት ህመም ያላቸውንም ግንዛቤ በጥቂቱ ያየን ይመስለኛል። አሁን ወደ ቀጣይ ፕሮግራማችን ነው የምናልፈው። የእንግዳ ሰዓታችን ላይ ነው የደረስነው። ባልደረባችን ዶክተር ሰይድ ሙደሲር ባለሙያ ስቱዲዮ ድረስ ጋብዞ ስለ ጉበት ህመም ሳይንሳዊ ምላሽን ለማሰጠት ተዘጋጅቷል። እስቲ ተከታትለን እንመለሳለን። በድጋሚ እንደምናላችሁ የተከታተላችሁ ያላችሁ ጥቁር አዝሙድ ነው። በቆይታችን አንዳች መልካም ነገር እንዳገኛችሁ ተስፋ እናደርጋለን። አሁን የእንግዳ ሰዓታችን ላይ ደርሰናል። እንደተለመደው በዚህ የእንግዳ ሰዓታችን እዚህ ስቱዲዮ ድረስ ስፔሻሊስት ሐኪሞችን በመጋበዝ ሙያዊ ትንተና የምናደርግበት ነው። ዛሬ የጋበዝናቸው እንግዳ የውስጥ ደዌ ስፔሻሊስት እንዲሁም የጨጓራ የአንጀትና የጉበት ሰብ ስፔሻሊስት የሆኑትን ዶክተር ካሳ ታምሩን እዚህ ስቱዲዮ ድረስ ጋብዘናቸዋል። ዶክተር ጥያቄያችንን አክብረ እዚህ ምላሽ ለመስጠት ስቱዲዮ ድረስ ስለተገኘህልን በጥቁር አዝሙድ ፕሮግራም እና በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እሺ ዶክተር፣ ያው ዛሬ የምንወያየበት ርዕስ የጉበት ህመምን ወይም ስፔሲፊካሊ ሄፕታይተስን በተመለከተ ይሆናል የምንወያየው። እና ወደ ጥያቄ ስገባ በተለምዶ ይህ ሄፕታይተስ የወፍ በሽታ እየተባለ ይጠራል እና ተያያዥነት አላቸው ከወፍ ጋር ወይስ እንዴት ነው? የወፍ በሽታ ይባላል ምን ግንኙነት አላቸው? በሀገራችን የወፍ በሽታ ይባላል። አንዳንድ ቦታ ላይ የወፍ በሽታ ይላሉ። ግን እንግዲህ ታሪካዊ ዳራው እንዴት ነው እንደመጣ በእርግጥ ምንትን ያስፈልጋል፣ ሪሰርች ያስፈልጋል እዛ ላይ። ግን የጉበት በሽታ የምንለው ወይ አይን ብጫ ሲያደርግ ነው የወፍ በሽታ የሚሉት ሰዎች። አይናቸው ወይ ገላቸው ብጫ ሲሆን የወፍ በሽታ ይዞታል ይባላል እና ትክክል ነው። አይን ብቻ መሆን የጉበት ችግር አንዱ ምልክት ነው። አንዳንድ ሂስትሪ ወደኋላ እንደዚህ አይን ብጫ ሰውነት ብጫ ማድረግ በሽታዎች ከክርስቶስ ልደት በፊት ከ500 ዓመት በፊት ጀምሮ ተጽፎ አለ ማለት መንስኤው አይታወቅ እንጂ እንደዚህ አይን ሂፖክራትስ ሌሎችም ጽፎታል እንደዚህ አይነት ህመሞች እንደነበሩ ማለት ነው። ስለዚህ ምናልባትም የጉበት ቫይረል ሄፓታይተስ የሚለው ረጅም ጊዜ ከኛ ጋር የኖረ ችግር ነው ብለን እናስባለን። እና ግን የወፍ በሽታ የሚሉበት ምክንያት ምናልባት ከሌሊት ወፍ አንዳንድ ጊዜ አንዳንድ ቫይረሶች ከሌሊት ወፍ ብዙ የቫይረስ ሀርበር እንትን ነች እና ከዛ ውስጥ ሄፓታይተስ ኤ ምናምን ከዛ ሊተላለፉ ይችላሉ ከአኒማሎች ስፔሻሊ ሄፓታይተስ ኤ ሌሎችም። ግን አሁን በአሁኑ ጊዜ ነው ያለው የቫይረስ ዞሮ ዞሮ የጉበት ህመም በቫይረስ በሌሎችም ሊጠቃ ይችላል። ግን በጉበት ቫይረሶች በተለይ ትኩረት የምናደርገው እሱ ላይ ስለሚሆን ስጠቃ አይናችን ብቻ ሲሆን የወፍ በሽታ የያዘው ብሎ ህብረተሰቡ ያምናል ማለት ነው። ግን በተላላፊ በሽታ ወይም በቫይረስ ነው አብዛኛውን ጊዜ ችግር የሚፈጠረው ማለት ነው። እንግዲህ ያው በህክምና አጠራር ዴፊኒሽን እንለዋለን ሄፓታይተስ ምን ማለት እንደሆነ እና የዚህ ሄፓታይተስ ኦር የጉበት ኢንፌክሽን ኦር ኢንፍላሜሽን ነው። ምልክቶቹስ ምንድን ናቸው? አንድ ላይ ህመሙን ከምልክቶቹ ጋር አንድ ላይ ብትመልስ። ሄፓታይተስ የምንለው የጉበት መታመም መታወክ ነው፣ ወይም ኢንፍላሜሽን ወይም መቆጣት እንደበለው እንደዛ ነው። በተለያየ ምክንያት ይመጣል። አንዱ ቫይረስ ነው። የጉበት ቫይረሶች ብዙ አሉ፣ በኋላ ላይ እናነሳለን። ሌላው በአልኮል ሊመጣ ይችላል። በምግብ ለምሳሌ ፈንገሶች አሉ ከምግብ ላይ የሚይዙ በዛ ሊመጣ ይችላል። ምልክቶቹ እንግዲህ አንዱ ብጫ መሆን፣ ሰውነት ብጫ መሆን። በእርግጥ ብጫ መሆን ወደ በኋላ ነው የሚመጣው። መጀመሪያ ላይ ሲጀምር ማቅለሽለሽ፣ ምግብ ማስጠላት፣ ድካም፣ ሰውነት መቆጣጠም፣ ኃይል ማጣት፣ መንቀሳቀስ አንዳንድ ጊዜ ሊያስቸግር ይችላል እና ማስመለስ አንዳንድ ጊዜ ሊያስቀምጥም ይችላል። እና የጨጓራ ስሜት አይነት ምልክቶች ሊመጡ ይችላል። ቅድም የጨጓራ ምልክቶች አይነት ሊመጡ ይችላሉ። ምግብ አለመፈጨት፣ እንደዚህ ነገሮች እና ከፍተኛ ድካም፣ እንቅልፍ ማጣት ነገሮች ናቸው። ከዛ ሲቆይ ደግሞ ከሳምንት ምናምን በኋላ ቀጥሎ የአይን ሰውነት ቢጫ መሆን ከየከፋ ከሄደ ሰውነት ቢጫ መሆን ሊያጋጥም ይችላል። በእርግጥ ሁሉም ሰው ላይ ቢጫ ላያደርገው ይችላል፣ ግን አንዳንድ ሰው ላይ እንደዛ ምልክቶች ይኖራሉ ማለት ነው እና ሆድ ቁርጠትም የቁስል ስሜትም ሊመጣ ይችላል። ስፔሻሊ በቀኝ በኩል በቀኝ ከጡት ስር
እንደ ቁስል ስሜት ሊያጋጥም ይችላል። ጉበት ከቢገኝበት ቦታ ጋር ማለት ነው። ዞር ዞር ይያልን ስለ ጉበት ህብረተሰቡ እየጠየቀን ነበርና አንዳንድ ጉበት የቱጋኑ ስንላቸው የተለያየ ቦታ ያሳዩን ነበርና ያው በቀኝ በኩል ነው በቀኝ በኩል አብዛኛው ቁርጠቱ ቦታው ጋር ተያይዞ ሊመጣ ይችላል። ለምን እንደ ቁስል ስሜት ሊሰማ ይችላል አንዳንድ ሰው ከወዳለ ከሆነ ጉዳዩ ማለት ነው። እና ሽንት ላይ ከለር መቀየር ሽንት ሲሸኑ እንደ ጥቁር መሆን ወይ ኮካኮላ አይነት ነገሮችም ሊያጋጥም ወይ ደግሞ ቢጫ ሊሆን ይችላል። እና ይሄ በከለር ምድር የምንለው ከጉበት ጋር ተያይዞ ሰዎችም ይጨምራል በሱ ምክንያት የሚመጣ ነው። ሌላው የከፋ ከሄደ ራስ መሳት ሊያጋጥም ይችላል ወይም ኮማ የምንለው ውስጥ ሊገቡ ይችላሉ ካልሐኪም የተመጣ ካልታገዘ። አንዳንድ ጊዜ አንዳንድ ሰዎች ላይ በጣም ሲሪየስ ሊሆን ይችላል። ሄፓቲክ ኢንኬፋሎፓቲ የምንለው ማለት ነው። አኪዩት ላይም ሊያጋጥም ይችላል ክሮኒክ ላይም እንዳለ ሆኖ ማለት ነው። እነኚህ ምልክቶች ናቸው። እና ማንኛውም የቫይረስ ህመም አብዛኛው ተመሳሳይ ምልክቶች አሏቸው። ሌላ ምን ወሰን ኮሮናን ብንወስድ ተመሳሳይ ምልክቶች የመሰሉ መቆጣት ምናምን እና ምግብ ማስጠላት፣ የጨጓራ ስሜት አይነት ነገር፣ ትውከት የሚመጣው የቫይረስ ባህሪ ነው እና የጉበት ቫይረስም እንደዚህ አይነት ምልክቶችን ያመጣል። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁ ጥቁር አዝሙድ ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ምልክቶቹን ካየን የሚቀጥለው የሚሆነው መንስኤዎቹ እነዚህ ኮዝ ብለን የምንጠራቸው ምንድናቸውና አንድ ላይ ተያይዘው ደግሞ እነዚህ ሄፓታይተስ ቅድም እነካክተው ነበር መጀመሪያ ኤቢሲ ምን አይነቶቹን ጠቅሰን ከነሱ ጋር ስፔሲፊካሊ በደንብ ትኩረት ተሰጥቶ መወራት አለበት ከታይፖቹ የምትለውን አንዱ ላይ ትኩረት ሰጥተነው ጥሩ ጥያቄ ነው። መንስኤዎቹ የጉበት ወደ ቫይረሶቹ መጣለን ግን ከቫይረስ ተጨማሪ ጉበት በተለይ ምክንያት ሊታመም ይችላል። ምክንያቱም ዋናው የሜታቦሊዝም የምንለው የሰውነታችን ውስጥ የኤነርጂ ሁሉ ፕሮዳክሽን ምርት ጉበት ውስጥ ነው እና ከአንጀታችን ወደ ሰውነታችን ከመሄዱ በፊት ማንኛውም ነገር በዛ በኩል ነው የሚያልፈው፣ ምግብም አልኮልም ሁሉ ነገር ኬሚካሎች። ስለዚህ በዛን ጊዜ በዛ ሊጠቃ ይችላል ጉበት በእግረ መንገዱ ማለት ነው። በአልኮል ሊጎዳ ይችላል። ከምግብ ጋር በተገናኘ ፈንገሶች እነሱ ፋይቶክስ የምንላቸው በሱ ሊጎዳ ይችላል። ሌሎች አቶ የምንላቸው የጉበት ጸረ ጉበት ሆኖ የሚነሱ ሴሎች ከሰናቸው የሚነሱ አሉ። በዛ ራሱ ሊጠቃ ይችላል። ሌላ ደግሞ በካንሰር ስርጭት ከሌላ ቦታ ከአንጀት ከሌላ ቦታ ካንሰር ወደዛ ተሰራጭቶም ጉበታችን ሊያጠቃ ይችላል። ወይ በኢንፌክሽን በቲቪ ምናምን ሊሆን። ከዛ ውጭ ግን አብዛኛው ህብረተሰቡ ያው ዛሬ ስለ ጉበት ቫይረስ ስለሆነ የምናየው በጉበት ቫይረሶችም ሊጠቃ ይችላል እና ትኩረት የምናደርገው እሱ ላይ ስለሆነ ቢያንስ አምስት አይነት የጉበት ቫይረሶች አሉ። በአልፋቤት ኤቢሲዲኢ ተብሎ ማለት ነው። እንደዚ ኤፍም ሌሎችም አሉ፣ ግን እሱ ኢምፖርታንት አይደለም። አሁን ከኤ እስከ ኤ ያሉት አምስቱን ማየት እንችላለን። ከአምስቱ ውስጥ ሶስቱ መተላለፊያቸው ከፌኮ ኦራል ነው፣ ወይ ደግሞ ንጽህና ባልተጠበቀ ሁኔታ ነው የሚተላለፉት። በምግብ በውሃ ይተላለፋሉ። ኤና ኤ ቢና ሲ ዲ የምንላቸው መተላለፊያቸው ልክ እንደ ኤች አይቪ መንገዶች ተመሳሳይ ነው። በደም ንክኪ ወይም ደግሞ በሻርፕ ነገሮች ሼር በማድረግ በዛ ወይ ደግሞ ከወንድ ወደ ሴት ወይ ከሴት ወደ ወንድ ወይ ደግሞ ከእናት ወደ ልጅ በሚሆን ሁኔታ ይተላለፋሉ። ከዚህ ውስጥ ክሮኒክ አኪዩት እና ክሮኒክ ብለን ለሁለት ብንከፍል የጉበት ህመም አጣዳፊና አስቸኳይ በአጭር ጊዜ ውስጥ ታሞ መዳን እና ደግሞ ሌላው አዝጋሚ ወደ ክሮኒክ የሚሄድ ብለን ብንከፍላቸው ኤና ኢ ብዙ ጊዜ አጣዳፊ ወይም ደግሞ ታሞ መዳን ይቻላል። ወይ ደግሞ አጣዳፊነት ሁኔታ ሊገሉም ይችላሉ ጥቂት ሰዎችን። ከዛ ውጭ ግን ሰው ታሞ ይድናል እና ወደ ክሮኒክ አይሄድም፣ ወደ አዝጋሚነት አይሄድም። ወደ አዝጋሚ ወደ ክሮኒክ ከኛ ጋር የሚቆዩት ቢ ሲ እና ዲ ናቸው፣ ሶስቱ ናቸው። እነሱ ላይ ትኩረት ብናደርግ የተሻለ ነው። ምክንያቱም በዓለም ላይ በቢና ሲ ብቻ
350 ሚሊዮን ህዝብ ላይ ተጠቂ ነው ባለም ላይ ማለት ነው። አብዛኛው ቢ ይበዛል፣ በተለይ በታዳጋገርና ኤዥያ አካባቢ ቢ ይበዛል። ወደ ዌስት ስናየው ሲም ከፍ ያለ ነው። ከዚህ ውስጥ ከ350 ሚሊዮን በላይ ተጠቂ ኖሮ በየአመቱ ደግሞ ከ1.4 ሚሊዮን ህዝብ በላይ በዚህ በሽታ በሁለቱ በሽታ ይሞታል፣ በሁለቱ ቫይረሶች በሽታ ይሞታል። ስለዚህ በጣም ከፍተኛ ነው የሚሞተው ሰው ማለት ነው። በካንሰር ደረጃ በጉበት ካንሰር በነኝ ምክንያት የሚመጣ ጉበት ካንሰር በአመት ወደ 800 ሺህ ሰው ይሞታል በካንሰር ብቻ ማለት ነው። ግን በሌሎቹ ደግሞ በሌሎች በሚመጣቸው ውስብስብ ችግሮች ይሞታሉ። ምንድነው በአሁኑ ጊዜ ጥሩ ነገርም አለ። ጥሩ ነገር ምንድነው? ማከም ይቻላል፣ በክትባት መከላከልም ይቻላል። ሄፓታይተስ ቢን ህጻናቶችን ሁሉ በመከተብ የሚቀጥለው ጄኔሬሽን ከቫይረሱ ነጻ እንዲሆን ማድረግ ይቻላል። ለዚህ ነው አሁን የዓለም ጤና ድርጅት በ2030 ቫይረስን ከምድር ለማጥፋት ታቅዶ ነበር። እዛ ላይ የተሰራ ነው። እንግዲህ እዛ ላይ እንደርስበታል እንደርስበትም ገና ወደፊት የምናየው ይሆናል። ቢያንስ ማጥፋት እና ሞርታሊቲ ሞትንም መቀነስ የሚለው አለ። ሲን ደግሞ ማከም ይቻላል፣ በህክምና ማጥፋት ይቻላል። ሲ አንድ ሰው ሲ ካለበት ታክሞ በአጭር ጊዜ ከሁለት ወር እስከ ሶስት ወር ግፋ ብል 6 ወር ውስጥ ያ ሰው ከቫይረሱ ነፃ ነው እንዲኖር ማድረግ ይቻላል። ህክምና አለው ማለት ነው። በአሁኑ ሰዓት ቢም ህክምና አለው፣ ክትባትም አለው፣ ቢ ህክምናም አለው። ህክምናው በእርግጥ የቢ ህክምና ለሁሉም ሰው አይደለም። በሐኪም ተለይቶ በደንብ ማን ያስፈልገዋል ተብሎ ተለይቶ ክራይቴሪያዎች አሉ። ክራይቴሪያ የሚያማለው ሰው መድኃኒት መጀመር ይችላል። ክቡራን ተመልካቾቻችን ኤ ቢ ሲ እያለን ስንጠቅስ እየተወያየ ነው ያለው ርዕስ የጉበት ህመምን ስለሆነ ሄፓታይተስ ኤ፣ ሄፓታይተስ ሲ፣ ሄፓታይተስ ቢ እንደሆነ አድርጋችሁ እንድትረዱልን እናስታውቃለን። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁ ጥቁር አዝሙድን ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። እንዳሉኝ ቢ ሲ ዲና ዲ ላይ ትኩረት ሰጥተን ካወራን የነዚህ ሶስቱ መተላለፊያ መንገዳቸው ኦልሞስት አንድ አይነት ነው። በተለይ የቢ እና የሲ ተቀራራቢ ነው እና ሌሎቹንም አንድ ላይ መተላለፊያ መንገዶቹን ብናይና ሜቢ ከነዚህ ካሉት ውስጥ ደግሞ ከእናት ወደ ልጅ የሚተላለፍ አይ ቲንክ ሄፓታይተስ ቢ ላይ ትኩረት አድርገን ከእናት ወደ ልጅ የሚተላለፍበትን ያው ብዙ ጊዜ ሌሎች ሰዎች ላይ ያን ያህል ጉዳት አያመጣም፣ ግን እርጉዝ ሴቶች ላይ ግን ከበድ ያለ ችግር ያመጣል። እስከ 20% ሊሞቱ ይችላሉ፣ ይህ ከያዛቸው ማለት ነው። ይህ ብዙም ጊዜ በህፃናት ጊዜ ላይ ነው የሚይዘው፣ ታዳጊዎችን ይይዛል። እስከ 5 ዓመት ብዙዎች 40% እና ከዚ በላይ ይያዛሉ። ከዛ እስከ 15 ዓመት ኦልሞስት 90% ሰው ኪውድ ነው ኢሚኒቲ ያለው የሄፓታይተስ ኤ በኛ ሀገርና ታዳጊ ሀገሮች ውስጥ ማለት ነው። ፈረንጆቹ ጋር ግን ኦልሬዲ ስለደረሱት ንጽህናቸው ምናምን ሀይር ስታንዳርድ ስለሆነ አብዛኛው ሰው ቫይረሱም እዛ ብዙም ስለሌለ ብዙ ሰው ፖዚቲቭ አይደለም፣ ኔጌቲቭ ነው ሄፓታይተስ ኤ። ግን ታዳጊ ሀገር ላይ በወጣትነት ላይ በቲኔጀርስ ላይ አብዛኛው ሰው ተይዟል እና ብዙም ጊዜ አሁን የምናያቸው ኬዞች አሉ። ምሳሌ ትንሽ አፍሉዌንት ትንሽ ከህብረተሰቡ ጋር ያልተቀላቀሉ ልጆች ቤት ውስጥ ፕሮቴክት ያደጉ ልጆች ትምህርት ቤት ሲሄዱ ይያዛሉ፣ ወይ ደግሞ ሀይ ስኩል እያሉ ተይዞ እናያቸዋለን። እና ትንሽ ከበድ ልል ይችላል እነሱ ላይ፣ ግን እነሱ ቢሆን ያው ይድናሉ አብዛኛዎቹ ማለት ነው። በጣም ጥቂቶቹ 0% ላይ ወደ ሲሪየስ ወደ መግደል ሊሄድ ይችላል ሄፓታይተስ ኤ ማለት ነው። ከዛ ውጭ ቢና ሲ መተላለፍ ቢ መተላለፊያ በግብረ ስጋ ግንኙነት፣ በደም ትራንስፊዥን፣ በነብ ንክኪ ወይ ደግሞ ሻርፕ ነገሮች ወይ ደግሞ ምላጭነት ያላቸው ነገሮችን አብሮ በጋራ በመጠቀም ወይ ብሩሽ ጥርስ ብሩሽ በጋራ መጠቀም ከአንዱ። ስለዚህ ለምሳሌ ሄፓታይተስ ቢን ብንወስድ የአባላዘር በሽታ ነው አይደለም የሚባል ኮንትሮቨርሻል ስላለ ነው እና በግብረ ስጋ ግንኙነት ወቅት ሊተላለፍ ስለሚችል አንዱ የምንጠቅሳቸው ናቸው። ስለ የአባላዘር በሽታ ነው ማለት ነው እንግዲህ ተብሎ አልተሰየመም እስካሁን። ከየትኛው የጉበት ቫይረስ የጉበት ቫይረስ ነው የሚባሉት ግን በግብረ ስጋ ግንኙነት ሊተላለፍ ይችላል። እንዲያውም ከኤች አይ ቪ 4 እጥፍ የመተላለፍ ቻንሱ ከፍተኛ ነው።
በፍጥነት ተላለፋል ማለት ነው። እና ቢተላለፋል ግን በሲያሜ ወበስታ ያው አንለው አልተሰየመም እስከ እንደዛ ሲም እንደዛ ይተላለፋል። ሲ በጣም በጣም በትንሹ ነው፣ ብዙም አይደለም። ስለዚህ አብዛኛው ቢ ነው፣ ከእናት ወደ ልጅ ወይም በእርግዝና ጊዜ ተላለፈ የሚችለው። ጥሩነቱ ምንድን ነው? እናትየው ከታወቀ መከላከያ ዘዴዎች አሉ። ወደ ልጅ እንዳይተላለፍ የሚሰጥ መድኃኒት አለ። እናትየው ታይታ ቫይረስ መጠኑ ታይቶ ሕክምና መውሰድ ይችላለች። በአሁኑ ጊዜ እናትየው ፖዚቲቭ ከሆነች ልጁ ከቫይረሱ ነፃ ነው፣ እንዲወለድ ማድረግ ይቻላል በሕክምና። ስለዚህ እነዛ ማድረግ ይቻላል። ግን ዞሮ ዞሮ ሕክምና ከሌላት ግን ሊተላለፍ ይችላል። እንደ አጋጣሚ አንዳንዴ ክፍለ ሀገር ላይ ያሉ ሰዎች እንደዚህ አይነት የእርግዝና ክትትል ላይኖራቸው ይችላል እና ምጥ ላይ ሆኖ በመጡ ሰዓት ቼክ ሲደረግ ሄፕታይተስ ቢ ቫይረስ ይገኝባቸዋል እና ያኔ ኦልሬዲ ትሪትመንት ስላልወሰዱ ኔክስት ፕላን የሚሆነው ልጁን የማትረፍ ስለሆነ ከዛ በኋላ ለልጁም አይ ቲንክ የሚሰጥ ማለት በተለይ በእርግዝና ጊዜ ከመጡ ቫይረስ የሚታዩ ቫይረስ አይነቶች ቫይረስ መጠኑ ይታያል። ቫይራል ሎድ ማየት ይቻላል። ከዛ ውጭ ደግሞ ኢአንቲጂን የምንላቸዋል የመተላለፍ ቻንሱ ከፍተኛ የሚያደርግ እሱ ፖዚቲቭ ነው ኔጌቲቭ ነው ብሎ እሱንም ቼክ ማድረግ ይችላል። በተለይ እሱ ፖዚቲቭ ከሆነ ሄፕታይተስ ቢ ፖዚቲቭ ከሆነና ቫይረስ ሎድም ከፍ ያለ ከሆነ የመተላለፍ ቻንሱ ከፍተኛ ብለን ስለምናስብ ከመውለዷ ኦልሞስት 28ኛ ሳምንት ላይ ጀምሮ መድኃኒት መስጠት ይቻላል ለእናትየው ማለት ነው። ያ መድኃኒት ምንድን ነው? ቫይረሱን ከፍተኛ ከደም ውስጥ ኦልሞስት ያጠፋዋል ማለት ይቻላል። ከዛ ከደም ውስጥ ሰርኩሌሽን ከቀነሰ ወደ ልጅ አይተላለፍ እና ልጁ ደህና ነው እንዲወለድ ማድረግ ይቻላል። ከዛ ከተወለደ በኋላም ደግሞ አትበርዝ ክትባት መውሰድ ይችላል ልጁ ማለት ነው። ክትባት መውሰድ ይችላል። በተጨማሪም ከክትባቶችም ያው በጣም ስትሮንግ የሆነ ምናልባት እናትየው ጊዜ ሳይኖረን ሳናክማት የወለደች ከሆነ ኢሚኒጉሎብ የምንለዋል ተጨማሪ ከክትባት ውጭ እሱንም አትበር ሲወለድ ሊወልድ ቢወስድ የመተላለፍ ቻንሱ ለሞስ በጣም በ90% 99% መቀነስ ይቻላል። ክቡራን ተመልካቾቻችን እየተከታተላችሁ ያላችሁ ጥቁር አዝሙድ ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። እሺ ዶክተር፣ ወደ መጨረሻ ጥያቄ ስበጣ መፍትሄውን ተነግረናል። ወር ማኔጅመንቱ ሄፕታይተስ እነዚህ ቫይረስ ከተገኘ በኋላ ምን እንደሚደረግና መፍትሄውን ከመንገርህ በፊት ግን የሄፕታይተስ ቫይረስ አብሮ ቢቆይ ነው አንዴ ከተያዘ ይቆያል ኦር እንዴ ኪውር ተደርጎ መጥፋት የሚችል እሱን ንገረና ማን አያይዘ ከማኔጅመንቱ ጋር? ያው አንደኛ የሚይዘው ቢ ብቻ ቢ ያለበት ሰው ነው የሚይዘው። አንድ ሰው ቢ በቢ ፖዚቲቭ ከሆነ ዲ የመያዝ ቻንስ አለው ከአጋጣሚ እና ከተያዘ ያው ቢን ስታጠፋ ነው የሚጠፋው። ስለዚህ ለዲ ለጊዜው ውጤታማ ሆነ ሕክምና የለንም ማለት ነው። ከዛ ውጭ ሲ በአሁኑ ጊዜ ኪውር ማዳን ይቻላል 100% 99% ማዳን ይቻላል ማለት መድኃኒቱን ከስምንት ወር ለስምንት ሳምንት የሚሰጥ አለ። ከዛ ካለፈ ደግሞ 3 ወር ከዛ ካለፈ 6 ወር ተሰጥቶ ይድናል። ስድስት ወር የሚሰጠው ማን ነው እሱ ተለይቶ የሚታይ ነገር ነው። የመድኃኒት አይነት ብዙ መድኃኒቶች አሉ የሲ ከዛ ውስጥ መርጦን የቫይረሱ አይነትም ተለይቶ ቫይረሶችም አይነት አላቸው። ሲ ራሱ ጂኖታይፕ 126 እስከ 6 አለ። በጂኖታይፕ ማከም እንችላለን። በእርግጥ አሁኑ ሰዓት ለእኛ እንደውም ጠቃሚ የሆነ ተገዳጅ ሀገር ጂኖታይፕ ማሰራትም ውድ ስለሆነ ኢቨን ቫይረሱ መኖሩን ካወቅን ጂኖታይፕ ሳናሰራ ራሱ ፓን ጂኖታይፒክ የምንላቸው መድኃኒቶች አሉ። ለሁሉም የሆኑ መድኃኒት አሁን ራሱ ኢትዮጵያ ውስጥም አለ። በእሱ እያከምን ብዙዎቹም አሁን ይድናሉ። ስለዚህ ሲን አክሞ ኪውር ማድረግ ይቻላል። ከዛ የሚመጣውን ኮምፕሊኬሽን ወይ ደግሞ ጉበት ላይ የሚመጣውን በኋላ ላይ የሚመጣው የካንሰር የጉበት መፈይል ማድረግ እነኛ ችግሮችን መከላከል ይቻላል ማለት ነው። ሲን ማዳን ይቻላል። ቢ በክላሲፊኬሽን ነው። ለውትሪ ምርመራ ይደረጋል። ኦልትራሳውንድ ይታያል። ቫይረስ መጠኑ ይታያል። የሰውየው እድሜ ይታያል። ተጓዳኝ ችግሮች አሉ ኤች አይ ቪ ሌሎች ነገሮች ይታይቶ ነው ህክምና የሚሰጠው። ስለዚህ ቢ ቀጥታ ወደ ህክምና አይገባም። እሱን ታይቶ ስትራቲፊኬሽን አለው። በስትራቲፊኬሽን መከተል ታይቶ የሰውዬ ብታከም ይሻላል ብሎ ከታሰበ መድኃኒት ይጀምራል። ያ መድኃኒት ምንድነው? ለረጅም ጊዜ ስለሚሰጥ ነው። ለብዙ ዓመታት 6 ዓመት ከዛ በላይ ሊሰጥ ይችላል እና እንደ ሁኔታ ማለት ነው። ስለዚህ በአንድ ሰው ወስዶ ኪውር ስለማይደረግ ምንድነው የቫይረሱ በከፍተኛ ሁኔታ ዜሮ ያደርጋል ከደም ውስጥ። መድኃኒቱ ኢፌክቲቭ የሆነ ውጤታማ የሆኑ መድኃኒቶች አሉ።
ምንድነው ግን ስታቆሙ ከተደበቀበት ቦታ ከሴል ውስጥ ይወጣል ቫይረሱ ለዛ ነው ማቆም አንችልም ከጀመርን በኋላ ረጅም ጊዜ የሚሰጠው እንጂ ስቲል ምራትሪም ይወስደው ኦልሞስት ጉበት ላይ ችግር እንዳይመጣ መከላከል ይችላል ማለት ነው ምክንያቱም ቫይረሱ ሰርኩሌሽን ስኬል እንዳይባዛ ምናም ዜሮ ነው የሚያደርገው ማለት ይችላል ከማሽን ከዲቴክት ከሚያደርገው ታች ያወርደዋል እንደዛ ከሆነ ጉበት ላይ ችግር አመጣፍ ሳመጣ ማቆም ይችላል ስለዚህ እንደዛ ለማድረግ ክትትሎች አሉ አንድ ሰው ጉበት ቫይረስ ያለበት ሰው ሁሉ ጊዜ ቋሚ ክትትል አስፈልጋል ሐኪም ጋር ትክክለኛ ሐኪም ጋር ቋሚ ክትትል አስፈልጋል ቢያንስ በስድስት ወር አንድ ቼክ አፕ ያስፈልጋል በስድስት ወር ቼክ ሲደረግ ጉበቱ ላይ የመተላለፍ ጉዳቶች ማምጣት ከጀመረ ሄፓታይተስ ቢ በዛን ጊዜ ህክምና ሊሰጥ ይችላል መጀመር ይችላል ማለት ስለዚህ ፒክ ለማድረግ ጉበቱ ላይ ከባድ ችግር ሳይመጣ ለመለየትና ህክምና እንደጀመረ ለማድረግ ክትትል ያስፈልጋል አብዛኛው ሰው ማለት ነው አንዳንዶቹ ሰዎች ግን ሐኪም ቤት ከመጀመሪያው ሲመጡ ጉበታቸው ላይ ጉዳት ኖሮት ሰምታቸውም አብጦ ሌሎች ነገሮች ጉበት ፌል ምልክቶች ኖሮ ከመጡ ቫይረስ መጠኑ ምናምን ምልክት እድሜ ምናምን አይወስንም በዛን ጊዜ ራይት አወይ መጀመር ይችላል መድኃኒቱ እና ከዛ ነገሮች ይስተካከላሉ ማለት ነው ስለዚህ አብሮ ይኖራል ቢ አብዛኛውን ጊዜ ግን ሰውየውን በማይጎዳ ነገር ማድረግ ይችላል መድኃኒቱ ይወሰደ ማለት ነው አሁን ያለው ሪሰርች ያሉት ስትል ከተደበቀበት ቦታ ሴል ውስጥ ኒውክሊየስ ውስጥ ስለሚ ኢንኮርፖሬት አድርጎ ስለሚኖር ከዛ ውስጥ አውቶ የሚገልል መድኃኒት ነው ሙከራ የተደረገ ያለው ወደፊት ይመጣል አሁን ለጊዜው ነው እንጂ እሱም መድኃኒቱ ውጤታማ መድኃኒት ወደፊት ልክ እንደ ፓቴስ ኢንደ ሲ የሚያጠፋ መድኃኒት ይኖራል ብለን ተስፋ እናደርጋለን ስለዚህ የሚጠፋም አለ የሚቆይም ተስፋ ማለት ሲቆይ ግን ሰውየው ላይ ችግር በማመጣ መንገድ አውርዶ ማቆየት ይቻላል ክብራን ተመልካቾቻችን እየተከታተላችሁ ያላችሁ ጥቁር አዝሙድ ነው ለዛሬ ያዘጋጀንላችሁ ርዕስ የነበረው የጉበት ህመምን ወይም ሄፓታይተስ እና ከሄፓታይተስ ቫይረስ ጋር ተያይዘው የሚመጡ ህመሞችን ነው ስለነበረን ቆይታ ዶክተር እጅጋር እጊ አመሰግናለሁ እኔም በጣም አመሰግናለሁ ተመልካቾቻችን ጥቁር አዝሙድ ነው እየተከታተላችሁ ያላችሁት ከእንግዳ ሰዓታችን ተመልሰን መጥተናል እንግዳችንን በድጋሚ በፕሮግራሙ ስም ከልብ አመሰግናለሁ ቀጣዩ ፕሮግራማችን የሚሆነው የጤናና ህክምና ምክሮችን ወደ እናንተ እናሳልፍበት ነው ምን እናድርግ የተሰኘ ነው አብረን ተከታትለን እንመለሳለን ስለ ስቅታ ልናወራ ነው ስቅታ ምንድን ነው እንዴትስ ልንከላከለው እንችላለን? ስቅታ ድንገተኛ ወይንም ሳያዙት ከቁጥጥር ውጭ የዲያፍራም ጡንቻዎች መጨማደድ ወይንም መሰብሰብ ሲሆን የነዚህ ጡንቻዎች መሰብሰብ የድምጽ አውታሮችን ይዘጉና የስቅታ ድምጽ እንዲፈጠር ይሆናል። ዲያፍራም በሆድና ሳምባ መሃል የሚገኝ ጡንቻ ነው። ስቅታ እንዲፈጠር ከሚያደርጉት ምክንያቶች መካከል ከጥጋብ በላይ መብላት አልኮል ወይንም ሲጋራን በብዛት ስንጠቀም ጋዝ የበዛባቸው መጠጦች የጨጓራ ህመም ጉሮሮና አንገት አካባቢ የሚወጡ እብጠቶች ናቸው በአብዛኛው ስቅታ ከጀመረም በኋላ በአጭር ጊዜ ውስጥ የሚቆም ሲሆን አንዳንድ ጊዜ ለቀናቶችና ለሳምንታቶች ሊቆይ ይችላል ወደ ህክምና መስጫ ተቋም መሄድ የማይችሉበት ሁኔታ ውስጥ ካሉ ከታች ከተዘረዘሩት አንዱን ቀላል መንገድ መጠቀም ተገቢ ነው የመጀመሪያው በወረቀት ቦርሳ ወይንም ከረጢት ውስጥ መተንፈስ ሁለተኛው ትንፋሽውን ቆጥበው ሳይተነፍሱ ለትንሽ ጊዜ መቆየት ሶስተኛም ውሃ እየጠጣን ጉሮሮ ጋር አድርሶ ማንቀሳቀስን ደጋግሞ መሞከር ይመከራል ከ48 ሰዓት በላይ የቆየ ስቅታ ግን ወደ ህክምና ተቋም በመሄድ መፍትሄ ሊሰጠው ይገባል ተመልካቾቻችን ጥቁር አዝሙድን እየተከታተላችሁ ስላለ ከልብ እናመሰግናለን። ከጤናና ከህክምና ምክሮች አንዳች ፋይዳ አግኝታችኋል ብለን እናስባለን። ቀጣዩ ፕሮግራማችን የሚሆነው የሽልማት ሰዓታችን ነው። ጥያቄዎችን ወደ እናንተ እናደርሳለን። እናንተ ደግሞ 9282 ላይ ቲኤ በማለት ምላሽ እንድትሰጡ እየጋበዝን ጥያቄዎችን ሰምተን እንመለሳለን። ውድ የጥቁር አዝሙድ ፕሮግራም ተከታታዮች ባለፈው ሳምንት ወደ እናንተ ያደረስነውና የሚያሸልመውን ጥያቄ መላሾቹን ከመግለጻችን በፊት ጥያቄውን እናስታውሳችሁ
በዚህ መሰረት ይህን ጥያቄ በ9282 ላይ TN በማስቀደም B ብለው የመለሱ የመጀመሪያዎቹ 3 ተሳታፊዎች አንደኛ ሰዓዳ ሰማን ከአዳማ፣ ሁለተኛ ሀያት መሐመድ ከቀራኒዮ አዲስ አበባ፣ ሶስተኛ ዘወይና ከማል ከቤተል አዲስ አበባ መሆናቸውን እየገለጽን ለተሳትፏችሁ እጅግ አድርገን እናመሰግናለን። የዛሬውን ጥያቄ እንደሚከተለው እናቀርባለን። የአዋቂ ሰው የልብ ምት በደቂቃ ምን ያህል መምታት አለበት? ኤ ከ40 እስከ 50፣ ቢ ከ50 እስከ 60፣ ሲ ከ60 እስከ 100፣ ዲ ከ100 እስከ 120። ለጥያቄው ትክክለኛ ምላሽ የሆነውን 9282 ላይ ቲኤን በማስቀደም ፊደሉን ብቻ በመጻፍ ተሸላሚ መሆን ትችላላችሁ። ጥያቄውን ለመመለስ እንዲያስችላችሁ ጥያቄውን በድጋሜ ወደ እናንተ እናደርሳለን። የአዋቂ ሰው የልብ ምት በደቂቃ ምን ያህል መምታት አለበት? ኤ ከ40 እስከ 50፣ ቢ ከ50 እስከ 60፣ ሲ ከ60 እስከ 100፣ ዲ ከ100 እስከ 120። ለጥያቄው ትክክለኛ ምላሽ የሆነውን 9282 ላይ ቲኤን በማስቀደም ፊደሉን ብቻ በመጻፍ ተሸላሚ መሆን ትችላላችሁ። ተመልካቾቻችን ጥቁር አዝሙድ የጤና ፕሮግራማችን የዛሬው የስካሁኑን ይመስል ነበር። ሐሳብ አስተያየት ካላችሁ ምርትና አገልግሎታችሁን በእኛ ፕሮግራም ማስተዋወቅ ለምትፈልጉ ሁሉ በአድራሻችን ጻፉልን፣ ደውሉልን። ሳምንት በተመሳሳይ ሰዓት በሌላ ፕሮግራም እስክንገናኝ ድረስ በሰላም በጤና ቆዩልን።